ጋይዞች እንዴት አደራችሁ? የዛሬ ብሎጋችን ደግሞ በአዲሱ ስራ እየኩኝ ነው፣ ግን ፀሐዩ ታያለች። ይህም ሳቀ ቦርሳዬን እዚህ እየኩኝ ነው እና ሙሉ ቪዲዮ እንሰራላችኋለሁ የዛሬ ቀን ሙሉ ይህም ማለት ነው። አሁን ሬዲ ስራ እየኩኝ ነው። የስራ ቦታዬን ላሳያችሁ ካልኩ ታያለች እና እንገናኛለን። እሺ ዛሬ ቀን ሙሉ አሳያችኋል ብዬ የለ ፕሮግራም ስራ ቦታ ነው የለው እና እኛ ምሳ ሳቅን ገና አልደረሰም። መሪ ከገባም በኋላ ላሳያችሁ። ተንተረረንበጌ እንጀራ በጥቁና ሽሮ ሰልባ የላረቡኛል። ከበላ በኋላ እንገናኛለን። ቢስ እዩልኝ እንደ አባቱ እንደሚያምር ቡሌን ይመስለዋል። ክክ አለው ዋቄላ ትፍኑ ማለት ከዛን ይሄ ነው። በጣም የሚጣፍጠው በነገራችሁ ላይ ስች የለጎል ብስሚላ በልቼ ከጨረስኩ በኋላ ሻይ በጉተት ከዛ ላፕቶፓችን እንከፍታለን። ከዛ ገና አልገቡም። ኦኬ እስኪገቡ ድረስ እኛ ትንሽ ዩቲዩብን አስተካክላለሁ በዚሁ በስራ ላፕቶፕ። እንገናኛለን። የብላችሁ ይሄ ዩቲዩብ ነው ያላችሁ እዚህ ጋር ማለት ነው። ሀናን ቡልቡል ተብሎ ጽፏል። የመጀመሪያውን ካፒታል ያቻልኩት እና ይኸው ዩቲዩብ የባለፈው ማች ነው። ከትላንቱ ጋር ሾፒንግ ያደረኩት ነው። ዛሬ ደግሞ ይሄ ቪዲዮ ሲወርድ ደግሞ ተከታተሉ። ስራችንን ጨረስን። አለቀደቀ ያገኝዘው ወደ ቤት ሻንጣ አሁን ደግሞ ቤት ሴት በማናገራችሁ ካወዲ ያላችሁ ሁሌ ቲክቶክ ምቆላበት መስታወት ይሄ ነው። እኔ ይህን እመስላለሁ። ዛሬ አሉ ፒስ ቤት እንገናኝ። በዛው ሰፈር ላሳያችሁ። አዛንጌል የተሰገረ ነው። እሺ መኪናውስ እንደሆነ አሳልፍ ሰው ውጭ ልለፍ አለፈን። መኪና የለም። ዛሬ ግን አየሩ ደስ ይላል፣ ብዙ ሙቀት የለም። እኔ ከስራ ቦታ ቤት 10 ደቂቃ መንገድ እንዲህ ለመሄድ ላበላብ ነው መሆኑ፣ ግን ዛሬ በጣም አሪፍ ነው። በነገራችን ላይ ስኩተር አለኝ። ስንት አመት ከእኔ ጋር ሆነ? 2 አመት 3 አመቱ። ቻርጅ የሚሞላ የለም። ድንጋይ ደግሞ አልመስለን። ሌላ ጊዜ ደግሞ ብሎክ ስሰራ ስኩተሪ መኪና የነበረች የሆን ስኩተር መኪናዬን እጅ አሳያቸዋለሁ። ሰው እንዳለ ነው በአቅሙ። ይሄ የቤት ቀሚሳችን ነው። ሁልበሽ አጠር ያለን ቅርቴ ሁለት ቀሚስ ሶስት ቀሚ እዚህ ጋር ቋንጣ ዝርዝር ነው ዝልዝል ምንዋል ካጠብኩኝ ልብሴን እናስገባ። ሌላ የምታጠባል ከዛሬ ያለ ተሳልፍ ያለኝ እሱ ነው። ሰብስቤ ላስገባው ክፍል እኔ እናቴ እንደው አንቺ በኑስ ምን አለበት ታብት ያለ ሸቀል መጣሁኝ ቤት ውሃውን አፈላው። መኮሮኒ ያለን እዚህ ጋ ሰላጣ ቆርጣለሁኝ። ማድቤታችን እንግዲህ ምንማለች ሰላጣ ቆርጣለኝ። እዚህ ጋ ጥቅል ጎመን አለ። ኮላስ እንቁላል አብሮ ከተጠበሰው ይቀቀላ አሪፍ ራት እየሰራውኝ ነው። እሺ ጋይዙ ሰላጣችንን ኦልሬዲ ጨረስን። ኮሮኒ ማለቀኝ ግን ይሄ መላህ አልፈልግም። ኦልሬዲ ለምሳ ነው ኢንዶቪ ቃያ ነው ጨምርበታለሁ። ቅመሙ እንዲሁ ውሃ ሲኖር ውሃው ሳይመጥ እና ይሄ ሰላጣችንን ፍሪጅ ውስጥ ከተት የነገ ይሄ ሳልበላ የሚበላሽ ነው። ደህና ጎረቤት ስጠኝ ያረቢ ዋስጠኝ ሰቦ ገና ምንጣ ግዥ ይለኛል እና ጽው ጎረቤት ይስጣችሁ ፈጣሪ ትንሽ እዚህ ጋር ምን እንዳደረኩኝ ታውቂያለሽ? እዛ ዘይቴ ወስደው አስራለሁ ድጋሚ እንዳይሰርቁኝ። እንደሚያች ላይ የለውም። ከዛ የተባረከ ይሁን ምሽቱም ሻሽቱ። ከኢንዶሚያችን ጋር ኢንዶሚ ማለቀ ውሃችንም ማለቀ ውርድ በለ አልሐምዱሊላ ትላላችሁ። እንጆ እንዳረጋችሁ ሹር እንጆ እንዳረጋችሁ እርግጠኛ ነኝ። ሰብስክራይብ ማድረጋችሁ እንዳትረሱ። ሁሌ ቪሎግ እንዲሰራላችሁ ከፈልጋችሁ ሰብስክራይብ አድርጉ፣ ላይክ አድርጉ።
እና ከዚህ ተሻለን ቪዲዮ ሰራለን ደናደሩ ነገ ከአዲስ ቪሎግ ጋር እስከነገናኝ ድረስ ፒስ